ሰላም ጤና ይስጥልኝ ውድና የተከበራችሁ የዚህ ቻናል ተከታታዮች በያላችሁበት እንደምን አላችሁ? ይህ የ11ኛ ክፍል ማትማቲክስ ዩኒት 6 ማትሪክስስ ኤንድ ዲተርሚናንትስ የሚለው ዩኒታችን ሲሆን በዚህ ቪዲዮ የዚህን ዩኒት ሁለተኛ ክፍል ይዤላችሁ ቀርቤያለሁ። ዲተርሚናንትስ ኤንድ ዜር ፕሮፐርቲስ በሚል ርዕሰ ጉዳይ የምንወያይ ይሆናል ማለት ነው። ለቻናሉ አዲስ ከሆናችሁ ላይክ እና ሰብስክራይብ በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። እንዲሁም በየጊዜው የሚለቀቁ ቪዲዮዎች ወደ እናንተ እንዲደርሱ ደግሞ የደወል ምልክቱን መጫናችሁን እንዳትረሱ። እስከ መጨረሻ ድረስ አብራችሁ ይቆዩ። መልካም ቆይታ። So the determinant of square matrix is a real number associated with a square matrix. እንግዲህ ዲተርሚናንትን ስንፈልግ ስኩዌር ማትሪክስ መሆን መቻል አለበት ይለናል። የምናገኘው ቫልዩ ደግሞ real number እንደሆነ ይነግረናል ማለት ነው። It is helpful in solving simultaneous equation. The determinant of matrix A is associated with A according to the following definition. Okay, so መጀመሪያ እንግዲህ what is the determinant of 2 by 2 matrix የሚለው እናያለን። 2 by 2 matrix ማለት ሮ ሁለት የሆነ ኮለመኑም ሁለት የሆነ ማለት ነው። 2 by 2. So definition 6.8 the determinant of 1 by 1 matrix A which is equals to A which is a real number. 1 by 1 ማለት ኦልሬዲ የሆነ ቁጥር ብቻ ማለት ነው፣ አንድ ቁጥር ብቻ። ስለዚህ እሱ ዲተርሚናንት ምንድነው ማለት ነው? ሪል ነምበር A ነው ማለት ነው። the determinant of 2 by 2 matrix A ከሆነ ደግሞ ለምሳሌ ABCD ተብሎ ቢሰጠን is defined by the number AD minus BC ብለን ነው የምንሰራው። ያ ማለት A times D minus C times B አድርገን ዲተርሚናንቱን መፈለግ እንችላለን ማለት ነው። so the determinant of A is denoted by det A or the magnitude of A ብለን እንሰራለን። that is the magnitude of A which is equals to A B C D ብለን ማግኒቱድ ውስጥ አስገብተን ስንሰራ A times D minus C times B አድርገን እንሰራለን ማለት ነው። ለምሳሌ find the magnitude of A or the determinant of A ማለት ነው for A which is equals to 1 2 6 4 ስለዚህ እንዴት ነው የምንሰራው? 1 times 4 minus 6 times 2 አድርገን እንሰራለን ማለት ነው። ስለዚህ 2 by 2 ማትሪክስን በቀላል ወይ ነው መስራት የምንችለው ማለት ነው ጋይስ። እዚህ ጋር ማስተዋወሻ አለን። the determinant of A denotes determinant when A is a matrix. The same symbol is used for absolute value of a real number. It is the context that decides the meaning. ስለዚህ ምን እያለን ነው እዚህ ላይ? ልክ magnitude of A ማለት ልክ determinant of A እንደማለት ነው እያለን ነው እዚህ ጋር፣ ወይም the absolute value እንደማለት ነው እያለን ነው። ሌላኛው ደግሞ ABC የተባለ ማትሪክስ ቢሰጠን denotes a matrix while ABC ደግሞ ዲኖት የሚያደርገው ዲተርሚናንቱን ነው። ስለዚህ ሁለቱን ለዩዋቸው። ይሄ ማትሪክስ ነው፣ ይሄኛው ደግሞ ዲተርሚናንት ነው ማለት ነው። ኦኬ so the determinant is a real number. a real number ማለት ዲተርሚናንት ስንፈልግ የሆነ ማትሪክስ አንድ ሪል ነምበር ነው የምናገኘው፣ አንድ ሪል ነምበር። ማትሪክስ ላይ ግን በርከት ያሉ አሬዎች ናቸው ውስጥ ያሉ ወይም ኤሌመንቶች አሉት። ሌላኛው ደግሞ ዲተርሚናንት ኦፍ 3 by 3 ማትሪክስ እንዴት አድርገን እንሰራለን? 3 by 3 ማትሪክስ ታውን 2 by 2 ነበር ሰራ የነበረው። ስለዚህ 3 by 3 እንዴት አድርገን እንሰራለን? To define the determinant of a 3 by 3 matrix, it is useful to first define the concept of minor and cofactor. Let A which is equals to Aij 3 by 3 matrix ተብሎ ቢሰጠን then the matrix Aij is 2 by 2 matrix which is found by crossing out the ith row and the just column of A. Have you seen? መጀመሪያ ምንድነው የምናደርገው? The matrix Aij is 2 by 2 ይሆናል። 2 by 2 matrix which is found by crossing out the ith row and just column of A. እንዴት ነው የምናደርገው? ለምሳሌ ይሁት if A which is equals to 0 1 2 minus 2 3 5 4 7 18 ተብሎ ቢሰጠን then A11 ማለት 3 5 7 18 and A23 ማለት ደግሞ 0 1 4 7 እንደማለት ነው ይለናል። ይሄ እንዴት ነው የመጣው? A11 ማለት አንደኛው ኮለመን እና አንደኛው ሮ ሲጠፋ እንደማለት ነው። አንደኛው ኮለመን ይሄ ነው፣ አንደኛው ሮ ይሄ ነው። ስለዚህ አጥፉት። ስታጠፉት የምታገኙት 3 5 7 18 3 5 7 18 እናገኛለን። 2 3ን ደግሞ ስናጠፋውስ
ሰከንድ ሮ ሰርድ ኮለመንን ስናጠፈው ሰከንድ ሮ ማለት ይሄ ማለት ነው። ኦኬ ሰርድ ኮለመን ደግሞ ይሄ ነው። ስለዚህ የምትቀረን ማነች? 0 1 4 7 ኦኬ። ስለዚህ እነዚህን ኮንሰፕቶች ቅድሚያ መያዝ ያስፈልጋል ማለት ነው። So definition, let a matrix A is given in such a way በዚህ ቢሰጠን then Mij which is equals to the magnitude of Aij which is called the minor of the element Aij and Cij which is equals to -1 the power of 1 plus j times Aij which is called the cofactor of the element Aij። አሁን እዚህ ጋር ተመልከቱ እንግዲህ ማይነር የሚል ነገር መጥቶብናል፣ ኮፋክተር የሚል ነገር መጥቶብናል። ስለዚህ ሁለት ኮንሰፕቶችን እዚህ ጋር ተጨመረብን ማለት ነው። ማይነር ኮፋክተር። ማይነር እና ኮፋክተር የሚያስፈልጉት እንግዲህ 3x3 ማትሪክስን ለመስራት የሚጠቅሙ ነገሮች ናቸው ማለት ነው። ለምሳሌ እዚህ ጋር ማትሪክስ A A11 A12 A13 A21 A22 A23 A31 A32 A33 ተሰጠን። Give the minor and cofactor of A11 A23 and A32 የዚህን ኮፋክተር እና ማይነር ፈልጉ ተባለ። ለምሳሌ እንዴት አድርገን ነው የምንሰራው? So the minor of A11 ማለት M11 እንደማለት ነው። M11 ማለት ምን ማለት ነው? M11 ማለት እኮ እዚህ ጋር የሰራነው ነው ባጭሩ። የት አለ? A11 ብለን የሰራነው A23 ብለን የሰራነው። ያ ማለት አንደኛውን ሮ እና አንደኛውን ኮለመን አጥፍተን የሚቀረን የማትሪክስ ቫልዩ፣ እዚህ ጋር ደግሞ ሁለተኛውን ሮ እና ሶስተኛውን ኮለመን አጥፍተን የሚቀረን የማትሪክስ ቫልዩ እንደማለት ነው ማይነር ማለት። ስለዚህ M11 ማለት አንደኛውን ሮ እና አንደኛውን ኮለመን ማጥፋት ማለት ነው። ከዛ እንደዚህ በሰማያዊ የምታዋት ነገር ማይነር 11 ነች ማለት ነው። ሀቢሲ ስለዚህ ማይነር 11ን ካገኘን በኋላ ዲተርሚናንቷ እንዴት አድርገን እንፈልጋታለን? ማይነር 11 ማለት A22 times A33 A22 times A33 minus A32 times A23 ኦኬ ወይም A23 times A32 አድርገን እናገኛለን። ኮፋክተር ኦፍ A11 ማለትስ ምን ማለት ነው? ኮፋክተር ማለት ደግሞ -1 the power of 1 plus 1 ለምንድን ነው 1 plus 1 ያደረግነው? ኦኬ -1 the power of 1 plus 1 times M11 ብለናል። 1 ያደረግነው A11 ስለተባለ የአይ ዋጋም የጀን ዋጋም አንዳንድ ስለሆነ ስለዚህ -1 the power of 2 ማለት 1 ነው። 1 times M11 ራሱ M11 ይሰጠናል ማለት ነው። ስለዚህ ራሱን አገኘ። ማይነር ኦፍ A23 ማለት M23 ይባላል። ስለዚህ ሁለተኛውን ሮ እና ሶስተኛውን ኮለምን ስናጠፋ የምናገኘው ቫልዩ A11 A12 A23 A32ን እናገኛለን። ኦኬ then the cofactor of 23 ምን ይሆናል? cofactor of 23 ማለት -1 the power of 2 plus 3 ያ ማለት የአይ ዋጋ እና የጀን ዋጋ ደምረን times M23 -1 the power of 5 እንደማለት ነው። ስለዚህ -1 the power of odd number -1 ነው የምናገኘው። -1 the power of even number ከሆነ 1 ነው የሚሆነው። ስለዚህ 2 plus 3 even odd ስለሆነች -1 ይሆንልናል። ስለዚህ -1 times A11 A12 A31 A32 ይሆንልናል ማለት ነው። ስለዚህ እንደዛ አድርገን መስራት እንችላለን። ኦኬ መጨረሻ ላይ M32 ማይነር ኦፍ M32 ደግሞ ሶስተኛውን ሮ እና ሁለተኛውን ኮለምን በማጥፋት የምናገኘው ቫልዩ ነው። C32 ወይም ኮፋክተር ኦፍ 32 ወይም A32 -1 ታይምስ M32 ይሆንልናል ማለት ነው። ምክንያቱም እዚህ ጋር 2 plus 3 5 ስለሚሆን -1 the power of 5 -1 ስለሚሆን ማለት ነው። ስለዚህ እንደዛ አድርገን እናስቀምጣለን። ኦኬ so find the minor and cofactor of the entry A22 A33 A12 of the matrix ይለናል። ስለዚህ እነዚህ ነገሮች ፈልጉ ተብለናል፣ ኮፋክተር እና ማይነር። so the minor of A22 ማለት ምን ማለት ነው? minor of A22 ማለት ሁለተኛውን ሮ እና ሁለተኛውን ኮለመን ማጥፋት። A22 ማለት ይች ነች A22። ስለዚህ እንደዚህ እናጠፋለን፣ እንደዚህ እናጠፋለን። ማን ይቀረናል? -3 -7 -4 11 ይሆናል ማለት ነው። ስለዚህ ይሄን አብዙት በዚህ -3 times 11 -4 times 7 which is -61 ይሆናል። C22 ማለት -1 the power of 2 plus 2
ኦኬ c plus 2 2 plus 2 ስለዚህ 2 plus 2 4 ስለሆነ minus 1 the power of 4 1 ይሆናል። ከየምቱቱ ጋራ እኩል ይሆናል አንድ አይነት ይሆናል ማለት ነው። ስለዚህ እንደዛ አድርገን ይሄን በዚህ እናበዛዋለን -61 ይመጣልናል ማለት ነው። ኤ3 ደግሞ እዩት ልክ አሁን ባልኳችሁ መሰረት ሶስተኛውን ሮ እና ሶስተኛውን ኮለመን ይሄና ይሄ ይጣፋል። ይሄ የምታዩት ሮ እና ይሄኛው ኮለመን ይጣፋና -3 4 1 2 ይቀራል። -3 4 1 2 ከዛ ይሄንን ክሪክሮስ አድርገን -10 ይመጣልናል። C3 እቺን ፎርሙላ አስገብተን እንሰራለን -10 ይመጣልናል ማለት ነው። አሁንም M12 ልክ አንደኛውን ሮ እና ሁለተኛውን ኮለመን እናጠፋና ይህ ቫልዩ ይመጣልናል ማለት ነው። ስለዚህ ሁላ ምናረግ ማይነር እና ኮፋክተር ምንፈልግ ዲተርሚናንትን ለማግኘት ነው። ወይም በሌላ አገላለጽ ተመልከቱ። note that the sign -1 the power of I plus j accompanying the minor form of a chessboard pattern with plus on the main diagonal as shown ይለናል። አሁን ተመልከቱ እንዴት ነው የምናደርገው መሰላችሁ? ኮፋክተር መስራት ተከበዳችሁ ዲተርሚናንትን ለመስራት ማለት ነው ፕላስ ማይነስ ፕላስ ማይነስ ፕላስ ማይነስ ፕላስ ማይነስ እያደረጋችሁ መሄድ ትችላላችሁ። ኦኬ ፕላስ ማይነስ ፕላስ ማይነስ ፕላስ ማይነስ እያደረጋችሁ መሄድ ትችላላችሁ ማለት ነው። ሜን ዲያጎናሉ ፕላስ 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 ነው የሚመጣው። እዚህ ጋርም ፕላስ ፕላስ ነው ዲያጎናሉ እንደምታዩት። ከዲያጎናሉ ውጪ ሆኖ ማይነስ ማይነስ ይሆናል ማለት ነው በሌላ አገላለጽ። አሁን እቺ ላይ ፕላስ ለምን ሆነች? 1 1 ነች አይደል? እቺ 1 + 1 2 ነች። ፓወሯ 2 ስለሆነች ፖዚቲቭ። ይቺ ደግሞ 1 2 ነች። 1 2 ኦድ ስለሆነች ኔጌቲቭ። እዚች ጋስ 1 3 1 + 3 4 ነው ፖዚቲቭ። ልክ እንደዛ ነው ሌላው ማለት ነው። ስለዚህ 3x3 ማትሪክስ እንዴት ነው የሚሰራው የሚለውን ስናይ ሌት ማትሪክስ A እንደዚህ ሆኖ ቢሰጠን then the determinant of A along any row I or any column J is given by one of the formula the ith row expansion በመጠቀም ith row expansion በመጠቀም መስራት እንችላለን ወይም just row expansion በመጠቀም ያ ማለት AI 1CI1 plus AI 2C1 2 plus AI 3CI3 ይህ ምን ይባላል? ith row expansion ይባላል። ስለዚህ ሮ I ማለት I 1 2 3 ነች። ወይም just column expansion ደግሞ ማለት the determinant of A ማለት A1J C1J plus A2J C2J plus A3J C3J ብለን መስራት እንችላለን። J ማለት 1 2 3 እንደማለት ነው። ስለዚህ ኤግዛምፕል ስንሰራ ክሊር ይሆናል። እዚህ ጋር ክሊር ሆኖላችሁ ካልሆነ ማለት ነው። So ምን ይለናል? note that the definition state that to find the determinant of a square matrix first choose a row or column row ወይም column እንመርጣለን። then second multiply each entry in its by its cofactor አሁን እያንዳንዱ ኤንትሪ በኮፋክተሩ እናበዛዋለን። በኮፋክተሩ ኮፋክተሩ እንግዲህ ማለት -1 the power of I plus j times the minor ማለት ነው። then finally add up the product ፕሮዳክቱን መደመር ማለት ነው። example 5 find the determinant of the following matrix A first by expanding along the first row and then expanding along the second column where the matrix A is 2 1 0 1 1 4 -3 2 5 ተብሎ ቢሰጠን ማለት ነው። ስለዚህ እንዴት አድርገን እንሰራለን? አሁን የተጠየቅነው ፈርስት ሮውን ኤክስፓንድ በማድረግ እና ሰከንድ ኮለመን ኤክስፓንድ በማድረግ ስለዚህ ፈርስት ኮለመንን ፈርስት ሮውን ኤክስፓንድ በማድረግ the magnitude of A ወይም the determinant of A ማለት A11 times C11 plus A12 C12 plus A13 C13 ዚህን ተኩት። A11 ማለት ምን ማለት ነው? A11 ማለት 2 ነች times the cofactor of 1 1 ማለት C11 ማለት -1 the power of 2 times ብለን the minor 1 4 2 5 plus 1 times -1 cube times the minor plus 0 times -1 the power of 4 times the minor አድርገን ይህን ነገር እንሰራዋለን። ያ ማለት
ይቺ ስኩዌር ስለሆነች 1 ነው የምትሆነው 2 times 1 2 2 times 1 times 5 minus 2 times 4 ይህን ቫልዩ እናመጣለን። ከዛ ኔክስት ደግሞ ይሄ ማለት ኔጌቲቭ 1 ትሆናለች። ኔጌቲቭ 1 times 1 times 5 minus 3 times 4 ከዛ ይሄስ ይሄ ደግሞ በዜሮ ስለሚባዛ ምን ይሆንብናል? ዜሮ ይሆናል ማለት ነው። ስለዚህ እንዴት አድርገን ሰራ ነው? 2 times minus 3 minus 1 times 17 plus 0 times 5 which is minus 23 ይመጣልናል ማለት ነው። ስለዚህ እንደዚህ አድርገን መስራት እንችላለን ማለት ነው። ኦኬ ስለዚህ the determinant of a minus 23 ይመጣል ማለት ነው። ስለዚህ የመጀመሪያውን ሮ ኤክስፓንድ በማድረግ ነው የተጠቀምነው። የመጀመሪያውን ሮ ኤክስፓንድ በማድረግ ያ ማለት የመጀመሪያው ሮ ማለት a11 a12 a13 a11 a12 a13 ኤክስፓንድ በማድረግ ማለት ነው። ባይዘው የሆነ አውራ ዶሮ እየረበሸኝ ነው። የበዓል ዶሮ ነው። ሶሪ አባውት ዳት ኦኬ። ሌላኛው ደግሞ አሎን ኮለመንቱን ኤክስፓንድ በማድረግ ኮለመንቱ ማለት የትኛው ነው? ይሄ ማለት ነው 1 1 2 የሚለው። ስለዚህ ይሄን ኤክስፓንድ በማድረግ ልክ በመጀመሪያው ማለት ነው a12 c12 a22 c22 a32 c32 እንግዲህ a12 ማለት ይቺ ነች፣ a22 ማለት ይቺ ነች፣ a32 ማለት ይቺ ነች። ስለዚህ ይሄን ኤክስፓንድ በማድረግ ማለት ነው። ሶ c12 c22 c32 እንዴት እንደሚሰራ ላይ አይተናል። ኦኬ ያ ማለት -1 the power of I plus j times the minor ኦኬ times the minor እነዚህ ማግኒቱድ ውስጥ ያሉት ማይነሮቹ ናቸው። እዚች ጋር ማይነር ነች፣ ይቺ ማይነር ነች፣ ይቺ ማይነር ነች። እዚህ ጋር የa12 ቫልዩ ነው፣ ይሄ ደግሞ የ1 የa22 ቫልዩ ነው፣ ይቺ ደግሞ የa32 ቫልዩ ነች። እዚህ ጋር -1 የሚለው ደግሞ ምንድነው? የኮፋክተሩ ቫልዩ ነው ማለት ነው። ዜን እንደዛ አድርገን ፋይናሊ -23 ይመጣልናል። ስለዚህ የትኛውንም ሮ ወይም ኮለመን ኤክስፓንሽን ብንጠቀም ይመጣልን ቫልዩ መጨረሻ ላይ አንድ አይነት ነው የሚሆነው ማለት ነው። ስለዚህ ዲተርሚናንት 3x3 ማትሪክስ እንደዚህ አድርገን ነው የምንሰራ ማለት ነው። ክሊር ያልሆነላችሁ ነገር ካለ ኮሜንት ላይ ብታሳውቁ መልሼ የማብራራ ነው የሚሆነው ማለት ነው። ሌላኛው ፕሮፐርቲ ኦፍ ዲተርሚናንትስ ነው። The following property holds all the matrix considered are square matrix። የመጀመሪያው ለምሳሌ 1 the determinant of a ማለት ከዲተርሚናንት ኦፍ a ትራንስፖዝ ጋር አንድ አይነት ነው። ለምሳሌ verify this property by considering 2 by 2 matrix። ለምሳሌ 2 by 2 matrix ውሰዱ። if a ማለት ab cd ቢሆን ትራንስፖዝ ኦፍ this matrix ደግሞ ac bd ይሆናል። ሶ ዲተርሚናንቱን እንፈልገው። ዲተርሚናንት ኦፍ a ማለት ad minus cb ነው። ad minus ወይም bc ማለት እንችላለን። አልሶ ትራንስፖዙ ደግሞ ad minus bc አንድ አይነት ሆነ ማለት ነው። ስለዚህ the determinant of a ከዲተርሚናንት ኦፍ a ትራንስፖዝ ጋር አንድ ነው ማለት ነው። next property if b is found by interchanging two rows or columns of a then the magnitude of the determinant of b which is equal to the negative of the determinant of a ጋር እኩል ነው ማለት ነው። ያ ማለት ሮው ወይም ኮለመኑን ኤክስቻንጅ በማድረግ ከሆነ ቢን ያገኘ ነው ማለት ነው። ሶስተኛ if b is found by multiplying one row or one column of a by a scalar r then the determinant of b ማለት r times the determinant of a ጋር እኩል ነው ማለት ነው። next property if b is a matrix obtained by adding a multiple of a row or column of a to another row or column of a then the determinant of b which is equal to the determinant of a ምን ቢሆን ነው የሚለን? b is obtained by adding a multiple of a row or a column ያንድ ሮው ወይም ኮለመን ብዜት የሆነ ቁጥር በመጠቀም ወይም አድ በማድረግ ቢሆን ያገኘ ነው የሁለቱ ዲተርሚናንቶች ዋጋ አንድ አይነት ነው ይለናል። ባይዘው እዚህ ላይ ያሉ ፕሮፐርቲዎችን በሙሉ ታች ኤግዛምፕል ስለሚኖር ሞር ክሊር እናደርጋቸዋለን ኤግዛምፕል በማየት ማለት ነው። አምስተኛ if a has a row or a column of 0 then the determinant of a is 0 ያ ማለት አንዱ ኮለመን ወይም አንዱ ሮ ሙሉ በሙሉ 0 ከሆነ ዲተርሚናንቱ 0 ይመጣል ማለት ነው። next if a has two identical rows or columns then the determinant becomes 0 አሁን እንግዲህ ዲተርሚናንታችን 0 የሚሆንበት ምክንያት ሁለት ናቸው። አንደኛ ቢያንስ አንድ ኮለመን ወይም አንድ ሮ 0 ከሆነ ዲተርሚናንታችን 0 ይሆናል።
ሁለተኛ አይደንቲካል የሆነ ሮ ወይም ኮለመን ካለን ዲተርሚናንታችን ምን ይሆናል? 0 ይሆናል ማለት ነው። ለምሳሌ ኮምፕሊት the determinant of 410 -14 0 0 0 -571 ዲተርሚናንታችንን ፈልጉ። ዲተርሚናንቱ ስንት ነው ተብለን ስንጠይቅ 0 ነው የምንለው። ለምንድን ነው 0 ያልንካል? እላይ ባየነው ፕሮፐርቲ መሰረት if a has a row or a column of 0 then the determinant is 0 ተብለናል። ስለዚህ አሁን እዚህ ላይ አንድ ኮለመን አለን 0 የሆነ ኮለመን። ስለዚህ ዲተርሚናንታችን 0 ይሆናል ማለት ነው። ያ ማለት ሰከንድ ኮለመንን ኤክስፓንድ በማድረግ ዲተርሚናንታችን ብንፈልግ ሰከንድ ኮለመን ማለት 0 0። ስለዚህ 0 ታይምስ the minor plus 0 ታይምስ the minor 0 ታይምስ the minor። እዚህ ጋር ኮፋክተር መፈለግ ከደበራችሁ ወይም ካልተመቻችሁ ምን ማድረግ ትችላላችሁ መሰላችሁ? ማይነሩን ብቻ ተፈልጉና ፕላስ ማይነስ ፕላስ ማይነስ ፕላስ ማይነስ እያደረጋችሁ መሄድ ትችላላችሁ። ኦኬ በእንደዛ ወይ መስራት ትችላላችሁ ማለት ነው። ግን ፕላስ ማይነስ እያደረጋችሁ የምትሄዱ ምን ሲሆን ነው? ሙሉ በሙሉ ሁሉንም ኤክስፓንድ እያደረጋችሁ የምትሰሩ ሲሆን ነው። ነገር ግን አንድን ሮ ኤክስፓንድ በማድረግ ወይም አንድን ኮለመን ኤክስፓንድ በማድረግ ከሆነ የምትሰሩት ሳይኖችን ጥንቃቄ ማድረግ መቻል አለባችሁ። ለምሳሌ አሁን እዚህ ላይ -0 ለምን አለ ነው? ይሄ ማለት 1 2 ነው አይደለ? ይሄ a12 ነው። a12 ማለት ኔጌቲቭ ብሎ ነው የሚጀምረው ማለት ነው። ከዛ ኔጌቲቭ ብሎ ከጀመረ ኔጌቲቭ ፖዚቲቭ እያለ ይቀጥልናል ማለት ነው። ነገር ግን ሙሉን ኤክስፓንድ እያደረግ ከሆነ የምንሰራ ለምሳሌ ይሄን ከዚህ እያጠፋን አሁንም ይሄንና ይሄን እያጠፋን በመጨረሻም ይሄን እያጠፋን እንዲሁም ይሄንና ይሄን እያጠፋን አሁንም በመጨረሻ ይሄንና ይሄን እያጠፋን ከሆነ ብዙ ጊዜ ይፈጅብናል። ሳይናችን ደግሞ ፕላስ ማይነስ እያለ እስከ መጨረሻው ድረስ መሄድ እንችላለን ማለት ነው ጋይስ። Another example, if the determinant of a x p b y q c z r which is equal to 2 give the value of each of the following። ስለዚህ አሁን የተመልከቱ ዲተርሚናንቱ ተሰጥቶናል። የሆነ ማትሪክስ ዲተርሚናንት 2 ተብሎ ተሰጥቶናል። ስለዚህ የዚህ 2 ከሆነ የነዚህ ቫልዩ ምን ያክል ነው? እንዴት ነው የምንሰራው ካላችሁ ፕሮፐርቲዎችን በመጠቀም እዚህ ላይ ያሉ ፕሮፐርቲዎችን በመጠቀም ነው የምንሰራው። ሎክ አሁን የመጀመሪያው p q r x y z p q r ስለዚህ ዲተርሚናንቱ ምን ይሆናል? 0 ይሆናል ይለናል። ለምን ካል የመጀመሪያው ኮለመን እና የሶስተኛው ኮለመን ተመሳሳይ ነው። አይደንቲካል ኮለመን ካለን ወይም አይደንቲካል ሮ ካለን ይላል የመጨረሻ ፕሮፐርቲው if a has two identical rows or columns then the determinant a 0 ይሆናል ይለናል። ስለዚህ በዛ መሰረት 0 ሆነ ማለት ነው። ኔክስት bqr x y z a b c ይለናል። ይህ ደግሞ -2 ይመጣል አለን። ለምን ካል ኮለመን ኢንተርቻንጅ ሪዛልትስ ኢን ኤክስቼንጅ ኦፍ ሳይን። አይታችኋል? ማንን ቀይረናል ማለት ነው። እዚህ ጋር 2 ነበር የተባለው አይደለ? abc እና pq ኤው ተመልከቱት። pq ከመጨረሻ ነበር፣ ab ደግሞ ከመጀመሪያ ነበር። እዚህ ላይ ቦታ አቀያየር ናቸው። pqr እና abc ኮለመኖችን ቦታ አቀያየር ናቸው። ቦታ የምናቀያየር ከሆነ ማትሪክሳችን ምን ይሆናል? ኔጌቲቭ ሳይን ይሆናል ወይም ሳይኑን ይቀይራል ማለት ነው። ፕላስ የነበረው ማይነስ የነበረው ፕላስ ይሆናል ማለት ነው። ስለዚህ ማይነስ ይሆንልናል። ሲን ደግሞ ስታዩት abc አይታችኋል? xyz bqr ምን ሆነ ማለት ነው? ትራንስፖዙ ማለት ነው። ትራንስፖዙ ደግሞ the determinant of a which is equal to the determinant of a transpose ብለናል። ስለዚህ ከትራንስፖዙ ጋር አንድ አይነት ስለሆነ 2 ይሆናል ማለት ነው። ዲን ደግሞ እዩት። ዲ pqr xyz 0 0 0 ስለዚህ አንድ 0 ምን አለን? ኮለመን አለን። 0 ኮለመን ካለን ዲተርሚናንታችን 0 ይሆናል። ኢ ደግሞ አሁን እዩት ተመልከቱት። የመጀመሪያውን ሮ በስንት አበዛ ነው? በ4 በ12 ኖ የመጀመሪያውን ሮ በ4 አበዛ ነው። ሁለተኛውን ኮለመን ደግሞ በ3 አበዛ ነው። አይታችኋል? በ2 በ3 አበዛ ነው። ስለዚህ ምን ይሆንልናል? ዲተርሚናንታችን 24 ይሆናል። 24 እንዴት መጣ ካላችሁ 4 ታይምስ 3 12 ታይምስ መጀመሪያ የተሰጠን ቫልዩ 2 ነበረች በ2 ስለዚህ a factor of 4 out and then 3 which is equal to 12 times the original determinant። አይታችኋል? ይችን በ3 አብዝተናታል፣ የኛውን በ4 አብዝተናል። ስለዚህ 4 ሲባዛ በ3
12 ሲባዛ በኦሪጂናል ዲተርሚናንት በ2 ማለት ነው 24 ይመጣል ማለት ነው። ኤፍን ደግሞ ይዩት ኤቢ ሲቢ ፕላስ ሲ ኤክስ ዋይ 3y ፕላስ ዜድ ፒኪው 3q ፕላስ አር ሶ ቫሉያችን 2 ነው የሚመጣው። adding a constant multiple of a row on another row gives the same result የሚል ፕሮፐርቲ አለ። አይታችኋል? አሁን 3b ማለት ምን ማለት ነው? የb መልቲፕል ነው እሲ ላይ እየደመር ነው። 3y ማለት የy መልቲፕል ነው z ላይ እየደመር ነው። 3q ማለት የq መልቲፕል ነው። ስለዚህ ኮንስታንት መልቲፕል ኦፍ ኤ ሮው አድ ካደረግ ውጤታችን ምንድነው እንላለን? አንድ አይነት ነው ወይም አይደንቲካል ነው ወይም ቼንጅ አያደርግም ብለናል ማለት ነው። ስለዚህ በዛ ፕሮፐርቲ መሰረት ሰራ ነው ማለት ነው። አይ ቲንክ በጣም ግልጽ እንደሆነላችሁ ተስፋ አድርጋለሁ። እዚህ ጋር እንግዲህ ምን አሉ ኤክሰርሳይሶች አሉ። ለምሳሌ ኮምፒውት each of the following determinant እንግዲህ ክሪክሮስ ማድረግ ነው። እዚህ ጋርም ወይ ኮለመን ኤክስፓንሽን መጠቀም ነው ወይ ሮ ኤክስፓንሽን መጠቀም ነው። እዚህ ጋርም ቀጥታ ክሪክሮስ መጠቀም ነው 2 by 2 ማትሪክስ ስለሆነ 2 by 2 ማትሪክስ ከሆነ ቀጥታ ክሪክሮስ በማድረግ እንፈልጋለን። 3 by 3 ከሆነ ደግሞ አይዘር ሮ ኤክስፓንሽን ኦር ምን ኤክስፓንሽን እንጠቀማለን? ኮለመን ኤክስፓንሽን እንጠቀማለን ማለት ነው። እዚህ ደግሞ the value of x እንፈልጉ ይለናል። በቀላሉ መፈለግ እንችላለን ክሪክሮስ አድርገን ለምሳሌ 2x times x minus 4 times x 2x square minus 4x which is equal to 0 ብለን የxን ቫልዩ መፈለግ እንችላለን ማለት ነው። ሌሎችንም በተመሳሳይ ኦኬ። ስለዚህ እንደዛ አድርገን መስራት እንችላለን ማለት ነው። ሶ ጋይስ ቀጣይ ደግሞ የምናየው ኢንቨርስ ኦፍ ኤ ስኩዌር ማትሪክስ። ስለዚህ እስካሁን ያየናት አጭር ስለሆነች እቺም ኢንቨርስ ኦፍ ኤ ስኩዌር ማትሪክስ የምትለው ጀስት ኢንቨርስ ብቻ መፈለግ ስለሆነች በጣም አጭር ስለሆነች አብረን እናያታለን ማለት ነው። ኢንቨርስ እንዴት እንደሚፈለግ እናያለን ማለት ነው። ሶ ዴፊኒሽን ኤ ስኩዌር ማትሪክስ A is said to be invertible or non-singular if and only if there is a square matrix B such that AB which is equals to BA which is equals to I where I is identity matrix that has the same order as A. Look አሁን ስለ ኢንቨርቲቢሊቲ ነው እያወራን ያለን። ማትሪክስ A እና B ተብሎ ተሰጠን። A times B which is equals to B times A ከሆነ which is equals to identity matrix ጋር እኩል ከሆነ ያ ማትሪክስ ኢንቨርቲብል ነው ወይም ነን ሲንጉላር ነው ማለት ነው። So the inverse of a square matrix if it exists is unique. Okay? The inverse of matrix exist የሚያደርግ ከሆነ ዩኒክ ነው ማለት ነው። ፕሩፉ እንዴት ነው? let A be an invertible square matrix suppose B and C are inverse of A ናቸው ብለን ብንሄድ then AB which is equal to BA which is equal to I and AC which is equal to CA which is equal to I by definition of inverse ማለት ነው ይሄ ነገር። now B ማለት B times I እንደማለት ነው which is equals to B times AC AC ማለት I ነች ብለናል እዚህ ጋር I ማለት ከAC ጋር እኩል ነች which is equals to ይሄ ደግሞ በፕሮፐርቲ B into AC ማለት BA times C እንደማለት ነው BA ማለት ምንድነች BA ማለት I ነች ብለናል ስለዚህ I times C ይሆናል I times C which is equal to C hence the inverse of A is unique እንላለን ስለዚህ በዛ አይነት way ፕሩፍ ማድረግ እንችላለን ስለዚህ ፕሩፍ አድርጉ ተብላችሁ ጠየቁ ይችን ማስቀመጥ ነው በቀላሉ only square matrix can have an inverse ስለዚህ አንድ ማትሪክስ ኢንቨርስ የሚኖረው ስኩዌር ማትሪክስ ከሆነ ብቻ ነው ልክ ዲተርሚናንት ስንፈልግ እንደነበረው ለምሳሌ ዲተርሚናንት ስንፈልግ ኢንቨርስ መሆን መቻል አለበት ብለን ነበር ኔክስት ደግሞ the inverse of matrix A whenever it exists is denoted by A inverse and A and A inverse have the same order A እና ኢንቨርሱ ተመሳሳይ ኦርደር ነው ያላቸው ለምሳሌ A 3 by 2 ቢሆን ኢንቨርሱም 3 by 2 መሆን መቻል አለበት ማለት ነው A matrix that does not have an inverse is called singular but if a matrix have an inverse which is called non-singular እንለዋለን ማለት ስለዚህ ኢንቨርቲብል ከሆነ non-singular ይባላል ኢንቨርቲብል ካልሆነ singular እንለዋለን ማለት ነው example 1 show that 3 1 5 2 and 2 minus 1 minus 5 3 are inverse of each other okay አሁን ሁለቱ ኢንቨርስ መሆናቸውን ሾው አድርጓል and B ደግሞ A 1 1 2 3 then find A inverse if it exists ስለዚህ
ኤግዚስት ካደረገ የመጀመሪያው እንግዲህ ክራይቴሪያ ምንድነው? ስኩዌር ማትሪክስ ነው አይደለም የሚለውን ነገር ቼክ እናደርጋለን። ስኩዌር ማትሪክስ ነው ከሆነ በኋላ እዩት መጨረሻ ላይ አብስተን የምናመጣው ነገር a times b which is equal to b times a ጋር እኩል ከሆነልን እና which is equal to identity matrix ከሆነልን ኢንቨርቲብል ነው ማለት ነው። አይደንቲቲ ማትሪክስ ማለት ምንድነው? ዲያጎናል ማትሪክስ ሆኖ ዲያጎናሉ 1 1 የሆነ ከሆነ ነው ብለናል። ስለዚህ a times b ማለት 3 1 5 2 times 2 minus 1 minus 5 3 ነው። b times a ማለት ደግሞ አገላበጥ ነው። ስለዚህ 1 0 0 1 መጣልን ማለት ነው። ዜን ምንድነው እንላለን? ኢንቨርቲብል ነው ማለት ነው። ይሄኛውስ b ደግሞ suppose a inverse which is equals to a b c d ቢሆን then a times a inverse I ነው ብለናል። አይደንቲቲ ማትሪክስ ነው። ስለዚህ 1 1 2 3 times a b c d which is equals to 1 0 0 1 ይሆናል ማለት ነው። ሶ ይሄንን በዚህ በመልቲፕሊኬሽን ሩል አብዙት a plus b 2a plus 3c a plus d 2b plus 3d ይሆናል። ይሄንን ስናበዛው ሁለቱ ማለት ነው። ምክንያቱም 1 times a plus 1 times c ማለት a plus c ነው። 1 times d b plus 1 times d b plus d ይሆናል። እስር ያለውን በተመሳሳይ ከዛ 1 0 0 1 እናደርገዋለን። then a plus c which is equal to 1 and b plus d which is equal to 0 2a plus 3c which is equal to 0 2b plus 3d which is equal to 1 ኦኬ። ከዛ በዚህ መሰረት ሰብስቲቱሽን ሜትድ በመጠቀም ምን ማድረግ እንችላለን? የኤን የቢን የሲን የዲን ቫልዩ ማግኘት እንችላለን። ስለዚህ a ማለት 3 ነው፣ b -1 ነው፣ c ደግሞ -2 ነው፣ a d 1 ይመጣል። ዜን መተካት እዚህ ቦታ ላይ ማለት ነው። ዜን ኢንቨርስ ማለት 3 -1 -2 1። ስለዚህ እንደዚህ አድርገን በቀላሉ ኢንቨርስን መፈለግ እንችላለን ማለት ነው። ሶ ኢንቨርስን በዚህ ወይ ከሰራን አሁን ደግሞ ሌላ ኮንሰፕት adjoint የሚባል ነገር አለ። what does it mean adjoint? the adjoint of a square matrix A Aij is defined as the transpose of a matrix C Cij where Cij are the cofactor of the element Aij. adjoint of A is denoted by adjoint A ያ ማለት adj A ብለን ሪፕሬዘንት እናደርገዋለን። adjoint of A ማለት Cij ዳ ማለት ኮፋክተር ኦፍ the matrix ትራንስፖዝ ሲሆን ስለዚህ የመጀመሪያ ስራችን ምንድነው? ኮፋክተር መፈለግ ነው አድጆይንትን ለማግኘት። ለምሳሌ find the adjoint of A ተብለን ተጠየቅን። A ማለት 1 0 1 2 3 -1 4 0 0 ቢሆን አድጆይንትን ለማግኘት መጀመሪያ ምን እንፈልጋለን? ኮፋክተሩ። ኮፋክተር ስንት ኮፋክተር ይኖረናል? 1 2 3 4 5 6 7 8 9 3 by 3 ስለሆነ 9 ኮፋክተሮች ይኖሩናል። ያ ማለት C1 1 ላይ ኮፋክተሯ ስንት ሆናለች? 0 C1 3 ላይ C2 2 ላይ C1 2 ላይ C2 1 ላይ C2 3 ላይ C3 1 C3 3 C3 2 C2 3 ሁሎችም ማለት ነው እዚህ ላይ ያሉት በሙሉ። እንዴት ነው የምናገኘው ካላችሁኝ C1 1 ማለት አንደኛውን ሮ እና አንደኛውን ኮለመን በማጥፋት ኦኬ አንደኛውን ሮ እና አንደኛውን ኮለመን በማጥፋት 3 -1 0 0 ይህን በመጠቀም ማግኘት። እዚህ ጋር -1 the power of I plus j እንዳለ ሆኖ C1 2 ማለት ደግሞ አንደኛውን ሮ እና ሁለተኛውን ኮለመን በማጥፋት አንደኛውን ሮ ሁለተኛውን ኮለመን በማጥፋት ይህን እናገኛለን። ይህ ማይነሩ ማለት ነው። then -1 the power of 2 plus 1 which is equal to -4 ይመጣልናል። ልክ እንደዚህ ያደረግ የተሰጡን ቁጥሮች በማጥፋት ቀድም ላይ ኮፋክተር እና ማይነር ስንፈልግ በነበረበት ወይ ከሰራን በኋላ የሚመጡልን ቫልዩዎች አሉ። ለምሳሌ 0 -4 -12 0 -4 0 -3 3 3 አርገን ከሰራን በኋላ ይሄ ይመጣልናል ቫልዩ ይሄ ይመጣልናል። አሁን ኮፋክተሩ ማለት ይሄ ነው። ኦኬ 0 -4 -12 0 -4 0 -3 3 3 ዜን የዚህን ትራንስፖዝ መፈለግ ማለት ነው። የዚህን ትራንስፖዝ ስንፈልግ adjoint of A እናገኘን ማለት ነው። adjoint of A ማለት C ትራንስፖዝ እንደማለት ነው። ስለዚህ ይህን ትራንስፖዝ አድርጉት። ስታደርጉት ያ ማለት ኮለመንና ሮን ስታገላብጡት 0 0 3 -3 -4 -4 3 -12 0 3 ይመጣል ማለት ነው። ስለዚህ adjoint በዚህ ወይ ነው የሚሰራው።
አሁን ኮፋክተር እንዴት ነው የመጣው? እንደ አዲስ እንዳይሆንባችሁ ላይ ስንሰራ ስለቆየን ማለት ነው። ማይነር ኮፋክተር እንዴት እንደሚሰራ አይተናል። ኦኬ ዜን ኔክስት ላይ የምናየው እዚህ ጋር ምን ይለናል? አክቲቪቲያችን እንግዲህ ስለምን ሊያሳየን ነው? show that adjoint of a b c d which is equals to d negative b negative c a መሆኑን show አድርጉ ይለናል። እዚህም show that a b c d times adjoint of a b c d ምን መሆኑን the determinant of a b c d times the matrix ወይም አይደንቲቲ ማትሪክስ ጋር አንድ አይነት መሆኑን show አድርጉ። እዚህ ጋርም ሌሎች ነገሮች አሉ። ስለዚህ ከአክቲቪቲው እንደምንረዳው ይለናል እንደምንረዳው a times adjoint of a ማለት the determinant of a times identity matrix ጋር አንድ አይነት እንደሆነ አይታችሁታል። እዚህ ላይ ይቺ ማለት a ነች፣ ማትሪክስ a ነች፣ determinant a ነች times identity matrix ማለት ነች ይቺ። ስለዚህ adjoint of a times a አሁን a times adjoint of a ማለት adjoint of a times a እንደሆነ ያሳየን። if the determinant of a differ from 0 ከሆነ then a times 1 over the determinant of a times adjoint of a which is equals to identity matrix ነው ይለናል። ስለዚህ ከዚህ በመነሳት a inverse ማለት 1 over the determinant of a times adjoint of a ነው ማለት ነው። ስለዚህ adjointን መስራት ያስፈልገን ወይም ስለ adjoint ማውራት ያስፈልገን ኢንቨርስ ዲተርሚናንትን ወይም ኢንቨርስ ማትሪክስን ለመፈለግ አስፈላጊ ስለሆነ ነው ማለት ነው። ስለዚህ ኢንቨርስ ማትሪክስን ለመፈለግ ምን ያስፈልገናል? ዲተርሚናንት ያስፈልገናል፣ አጆይንትን መፈለግ ያስፈልገናል ማለት። ስለዚህ ትንሽ አወዛጋቢ የሆነ አሰራር ይኖረዋል ማለት ነው። ወይም ትንሽ ኮምፕሊኬትድ የሆነ ወይም ጊዜ የሚፈጅ አሰራር ይኖረዋል ማለት ነው። ምክንያቱም ዲተርሚናንት ስንፈልግ ጊዜ ይፈጅብናል፣ አጆይንት ስንፈልግ በተለይ ምክንያቱም እያንዳንዱን ኮፋክተር ፈልገን ነው አጆይንት የምንፈልገው። ከዛ ኮፋክተር ከፈለግን በኋላ ትራንስፖዝ አድርገን ከዛ አሁንም በ1 ኦቨር the determinant of matrix ፈልገን by the way ይቺ ዩኒክ ነምበር ነች። the determinant of a ማለት ማትሪክስ ሳይሆን አንድ ዩኒክ ቁጥር ነች። ስለዚህ አጆይንቱን ሲካፈል ለa አድርገን እንሰራለን ማለት ነው። so there is a term here. A square matrix A is invertible if and only if the determinant of A differ from 0. If A is invertible, then A inverse is equal to 1 over the determinant of A times adjoint of A. Or ባጭሩ A inverse ማለት adjoint of A over determinant of A እንደማለት ነው። Let us do an example. Example 3. Find the inverse of A. A ማለት 1 minus 3 3 minus 2 3 0 2 1 minus 4 5 2 ተብሎ ቢሰጣን ኢንቨርሱን ፈልጉ ተባለ። ፈርስት አጆይንት መፈለግ አለብን። አጆይንትን ለመፈለግ ደግሞ ኮፋክተር መገኘት አለበት። ስለዚህ C11 ማለት -1 the power of 1 plus 1 times the minor ያ ማለት 1ን እናጠፋና አንደኛውን ሮ አንደኛውን ኮለመን እናጠፋና 2 1 5 2 ይችን እንወስዳለን። የዚችን ማትሪክስ መፈለግ ዲተርሚናንት መፈለግ -1 ይመጣል። C12 ማለት ይሄ ነው። ይሄንና ይሄንን በማጥፋት 0 1 -4 2 ይቀሩናል። እነሱን በመጠቀም እንዲሁም የአይጂ ዋጋ ደግሞ 1 እና 2 ነው። -1 the power of 1 plus 2 -1 the power of 3 ይሆናል። -1 ይሆናል። ስለዚህ -4 መጣን ፋይናሊ። C13 ደግሞ ይችን በማጥፋት ኦኬ ይችን በማጥፋት እዚህ ጋር 0 2 -4 5 ይቀሩናል። እነዚህን በመጠቀም 8 ይመጡልናል። አሁንም C21 ማለት ይችንና ይችን በማጥፋት ኦኬ ሁለተኛውን ሮ አንደኛውን ኮለመን በማጥፋት 19 ይመጣልናል። C22 ማለት ሁለተኛውን ሮ ሁለተኛውን ኮለመን በማጥፋት 14 ይመጣልናል። C23 ደግሞ ሁለተኛውን ሮ ሶስተኛውን ኮለመን በማጥፋት C31 አሁንም ምን ይመጣልናል? ሶስተኛውን ሮ እና አንደኛውን ኮለመን በማጥፋት -8 ይመጣልናል። ዜን -1 2 ይመጣልናል። አሁን እዚህ ላይ ሳይኑን የግዴታ ሁሉንም -1 the power of 1 plus 1 -1 the power of 1 plus 2 -1 the power of 1 plus 3 እያልን መሄድ የለብንም። እንደነገርኳችሁ ፕላስ ማይነስ እያላችሁ ሳይኑን መቀየር ትችላላችሁ ማለት ነው። ስለዚህ ምን አገኘን? ኮፋክተር ካገኘን በኋላ ኮፋክተራችን እነዚህ ቫልዩዎች ናቸው። እነዚህን ቫልዩዎች በማትሪክስ ፎርም እናስቀምጥና ትራንስፖዛቸውን እንፈልጋለን። ትራንስፖዝ ማለት አጆይንት ኦፍ ኤ ነው። ስለዚህ አጆይንት ኦፍ ኤ የመጣልን አጆይንት ኦፍ ኤ ከመጣልን በኋላ ምንድነው የሚቀረን?
the determinant of a መፈለግ። determinant of a ደግሞ እንዴት ነው የምንፈልገው? either row expansion or column expansion በመጠቀም መስራት። ለምሳሌ a11 c11 a12 c12 a13 c13 ስለዚህ ምን ኤክስፓንሽን ሮ ኤክስፓንሽን የመጀመሪያውን ሮ ኤክስፓንድ በማድረግ ማለት ነው። ስለዚህ 31 መጣልን። 31 ዲተርሚናንቱ ከመጣልን ይሄ ማትሪክስ ሲካፈል ለዲተርሚናንቱ ለ31 ምናችን ይሆናል? ኢንቨርሳችን ይሆናል ማለት ነው። ስለዚህ ተመልከቱት። a ኢንቨርስ ማለት 1 ኦቨር the determinant of a times adjoint of a then 1 over 31 times the determinant of the adjoint the adjoint of a ስለዚህ ይቺ ማለት ደግሞ እያንዳንዱን እየገባች ታበዛዋለች። -1 over 31 19 over 31 -8 over 31 -4 over 31 14 over 31 እያንዳንዱን ነገር ከዚህ ምናችን ይሆናል? ኢንቨርስ ኦፍ a ይሆናል ማለት ነው። ስለዚህ እንደዚህ አድካሚ የሆነ አሰራር ነው ያለው። ሶ መጀመሪያ እንደምንፈልግብን የሚጠበቅብን ኮፋክተር መፈለግ፣ ኮፋክተርን ከፈለግን በኋላ አጆይንትን መፈለግ፣ አጆይንትን ከፈለግን በኋላ ዲተርሚናንት መፈለግ፣ ከዛ በኋላ አጆይንት ሲካፈል ዲተርሚናንት ኢንቨርሳችን ይሆናል ማለት ነው። እዚህ ጋር ደግሞ show that 1 minus 2 3 minus 6 is not invertible ኢንቨርቲብል አለመሆኑን ሾው አድርጉ ይለናል። ኢንቨርቲብል አለመሆኑ ስለዚህ ማግኒቲዩድን እንፈልገው ወይም ማለት ዲተርሚናንቱ 1 times minus 6 minus 3 times minus 2 ምን መጣልን? 0 መጣልን። the inverse does not exist ይለናል። ኦኬ the inverse does not exist ለምን? አይታችኋል። ዲተርሚናንቱ 0 መጣ ማለት አጆይንት ኦቨር ዲተርሚናንት አይደል ኢንቨርስ ማለት። ስለዚህ ኦቨር ዲተርሚናንት ማለት ኦቨር 0 እያደረግነው ነው ማለት ነው። አጆይንቱ ሲካፈል ለዲተርሚናንቱ እያደረግነው ነው። ዲተርሚናንት ደግሞ 0 የሚመጣ ከሆነ ኑሜሬተር ዲኖሚኔተር 0 ሆነ ማለት ነው። ዲኖሚኔተር ደግሞ 0 ሊሆን አይችልም። ስለዚህ ኢንቨርሱ ኤግዚስት አያደርግም ማለት ነው። ኢንቨርስ የለውም ማለት ነው። Another theorem 6.2 if A and B are two invertible matrices of the same order then AB inverse ማለት B inverse times A inverse እንደማለት ነው። ልክ ትራንስፖዝ ስንሰራ አስታውሳችሁ ከሆነ AB ትራንስፖዝ ማለት B ትራንስፖዝ ታይምስ A ትራንስፖዝ እንዳልነው ሁላ በኢንቨርስም ማዞዟር ይዞራል ማለት ነው። ኦርደሩ እዚህ ጋር AB የነበረው BA ይሆናል ማለት ነው ሲተነተን። ኦኬ ስለዚህ ይሄ እንዴት እንደመጣ እዚህ ጋር ፕሩፉ አለ። ፕሩፉን ማየት ትችላላችሁ ማለት ነው። ሶ እዚህ ጋር እንግዲህ ኤግዛምፕል አለ verify that A B inverse which is equal to B inverse A inverse for the following matrix አሁን እነዚህ ማትሪክሶች በዚህ ፕሩፍ መሰረት ወይም ላይ ባየነው ቴረም መሰረት መምጣታቸውን ቼክ አድርጉ ይለናል። ኦኬ ስለዚህ ዲተርሚናንት ኦፍ A ማለት የመጀመሪያው ዲተርሚናንት 2 ነው የሚመጣው። ዲተርሚናንት ኦፍ B ደግሞ -9 ነው። ዜን አጆይንት ኦፍ A እንፈልጋለን። አጆይንት ኦፍ A የምንፈልገው እንዴት ነው? መጀመሪያ ምን በመፈለግ ኮፋክተር በመፈለግ ኦኬ ዜን እንዴት እናደርጋለን? ኢንተርቼንጅ ዘ ዲያጎናል ኤሌመንት ኤንድ ቴክ ዘ ኔጌቲቭ ኦፍ ዘ ነን ዲያጎናል ኤሌመንት እንደዛ አድርገን መቀየር እንችላለን። ከዛ በኋላ ጆይንት ኦፍ A ማለት -3 -2 -5 4 and adjoint of B ማለት ደግሞ 1 -2 -3 -2 ዜን A inverse ማለት adjoint of A over the determinant of A ማለት ነው። ዲተርሚናንት ኦፍ A ያችን 2 ነው። ስለዚህ አጆይንታችን ይሄ ነው ሲካፈል ለሁለት ይሄን እናገኛለን። ዲተርሚናንት ኦፍ B B ኢንቨርስ ማለት ደግሞ adjoint of B over determinant of B ዜን ይሄ ይመጣልናል። ከዛስ እናብዛው እስቲ B ኢንቨርስ ታይምስ A ኢንቨርስ ስናበዛው ማን መጣልን? ይሄ ቫልዩ መጣልን። on the other hand A ማለት ምን ማለት ነው? A times B -6 10 -6 13 መጣልን። so that the determinant of AB ማለት -18 ነው and adjoint of AB ማለት ደግሞ 13 -10 6 -6 ነው። then AB inverse ማለት -1 over the determinant of AB that is -80 times adjoint of A adjoint of AB ማለት ነው። adjoint of AB then finally ስንት መጣልን? -13 over 18 5 over 9 -1 over 3 1 over 3 ያ ማለት ሁለቱ እኩል ሆኑልን ማለት ነው። አሁን ይሄን ቫልዩት ይሄ ቫልዩ ከማን ጋር እኩል ሆነ ማለት ነው? እዚህ ጋር ካለው ሁለቱን አወዳዱት። B ኢንቨርስ A ኢንቨርስ ማለት ይሄ ነው። ኦኬ AB ኢንቨርስ ማለት ይሄ ነው። ስለዚህ ሁለቱ ተመሳሳይ ሆኑልን። ሶ በዚህ way መገንዘብ እንችላለን ማለት ነው። ሶ ጋይስ እንግዲህ የዛሬው ክላስ ይሄን ይመስል ነበር። በቀጣይ ክላስ የምናየው ደግሞ ሲስተም ኦፍ ኢኩዌሽንስ ዊዝ 2 or 3 ቫሪያብልስ እንግዲህ ማትሪክስ
ዋነኛ አገልግሎቱ ሲስተም ኦፍ ሊኒየር ኢኩዌሽንን ለመስራት ይጠቅመናል። ምናልባት ቫሪያብሉ 2 ቫሪያብል ሊሆን ይችላል ኦር 3 ቫሪያብል ሊሆን ይችላል። ስለዚህ እነዚህን ቫሪያብሎች ለመስራት ማትሪክስ እጅግ በጣም አስፈላጊ እንደሆነ ኢንትሮዳክሽን ፓርት ላይ አይተን ነበር ማለት ነው። በቀጣይ ክላስ እንግዲህ በዚህ ጉዳይ የምንወያይ ነው የሚሆነው። ለቻናሉ አዲስ ከሆናችሁ አሁንም ላይክ እና ሰብስክራይብ ማድረጋችሁን እንዳትረሱ፣ እንዲሁም በየጊዜው የሚለቀቁ ቪዲዮዎች እንዲያልፏችሁ ደግሞ የደወል ምልክቱን መጫናችሁን እንዳትረሱ። በሚቀጥለው ክላስ ከምንገናኝ ድረስ መልካሙን ሁሉ ተመኘው። ባይ ባይ። መልካም ጊዜ